ጋር የእኔ ውድ ባል ጋር እኔ የመጣሁት እና ልጁን ላሳየው ነው የመጣሁት። ረጅም ጊዜ ሆነው ባባዬን ካየው እንደገና ደግሞ አልነገርኩትም። በነገራችሁ ላይ ዛሬ እንደምመጣ አልነገርኩትም። ይኖራል ብዬ ተስፋ አድርጋለሁኝ። ሩም ማለት ነው አይወጣም ብዬ ተስፋ አድርጋለሁ። መቼም በዚህ ሰዓት የትም ይሄዳል ብዬ አላስብም እና ሰውም ይኖራል ብዬ አላስብም። በተለይ ያቺ ሄርሜላ አትኖርም፣ መኖርም የለባትም። ካለች ግን አለቃትም። ዛሬ ዝም አልላትም። እንዲ ያበዛችው ትናንት እንዴ አንተ ብልታወራ ነው ይሻላል እና ያው እሱም ደስተኛ አይደለም። ሀሳቡን እየገለጸ ነው። በነገራችሁ ላይ ልክ ስሟን ሳነሳ በቃ እንደደበረው እየተናገረ ነው እሱም እና ዛሬ ካለች እንኳን እኔ አልፋታትም። ትናንትና በትዕግስት ዝም ብዬ ለማለፍ ሞክሬያለሁ። ዛሬ ብትኖር አይነት ስቧን ነው ማጠፋላት። ተጨማለቀች፣ አበዛችው እንዴ። እኔ ዝም ስላትና ስታገሳት ባሏ መሰላት መሰለኝ እና ታገሷት በጣም በብዙ እና እንግዲህ ካገናኘኋቸው እንደነገርኳቸው በጣም ቆይተዋል። አባቱን አይሜን ልጁን ካየ ቆይተዋል አብርሽ። ስለዚህ ልጁን ማግኘት አለበት። ደስ የሚል ጊዜ አሳልፋለሁ ብዬ አስባለሁኝ እና ትናንትና አሪፍ ጊዜ ነበር ልናሳልፈው የነበረው። እውነት ለመናገር መጀመሪያ ካያችሁ ጥሩ አቀባበል አድርጎልኝ ነበር። እኔ ውድ ባል እንዴት ነህ? እንዴት ነህ? ደህና ነን። ምንድን ነው ደነገጥክ? ያለው ይመስገን። ምን ነው ሰው የለማ መቼም ምንም የለም። ግን ልጄን እንዴት ነሽ መጣሽ? ይህን እንዳትጥለው። ቆይ እንደዛ ለማንቱ ሚስትክ ታስፈራኛለሁ እኮ ዱብ የሚልብን ይመስላል። ይህኔ ልዑል እፊ ይኔ አባት አምሳያክን እኮ የራሴ ልጅ ነው። እንዴት አደኛ አንተ አይደለም መቻልኩ እኮ። እንዴት መጣሽ? ትናንትንም በዛ ፍጥረሽ ይዘሽ ዛሬ እንዴት መጣሽ? መጣሁ። ምን ችግር አለው? እንዴት ነው የሶስት ቀን ብዙ ለውጥ እየታየብሽ ነው እና ጥሩ አይደል? አልወደድከውም ለውጤ? እንዴት ነህ? ልሳምክ እኔ ልጅ ነው የሳምኩት። አንቺ አልሳምኩሽም አይደል እንዴ? ዋ ሳመ ልሳም እና ልሳምክ አልሳምም። ምርቴ ነው። ወደ ማሳምክ ወንድ ልጅ ልሳምበት ነው። ቀርሜ መጀመሪያ ነው እንትን በስነ ስርዓት ልሳም። ቻፕስቲክ ተቀብተሻል አይደል? እንኳን ታባክ እሰይ ደጋረኩኝ። እንዴ ልጄን አሻንጉሊት? የእኔ ልጅ አሻንጉሊት እኮ ማለት ነው። ስቃ እያበላሽ ነው። ቆይ ነፃነቱ ነው ወጅለት። እንዲህ አንድ ፎጣ እኮ ነው። ምንድን ነው የጠቀለልኩት? እንደዚህ ነው። ተው ንፋስ ይነኳል። ጭንቅላቱ እንዳከፍተው ጭንቅላቱ እንዳከፍተው። ኧረ ኮፍያው ላደርግለት ነው። ሩታ አባቴ እንዳላይ ተለከለችኝ። አንቺ እናት ያባት እንዴት ነህ? ጠፋሁብሽ። ያረለች ጠፋሁብሽ። ከተገናኘን ቆየ ናፍቆኛል እያለሽ ነበር። አይዞህ። ምን ነው አስደነገጠክ? አስደነገጠክ? ቆይ ከኔ ጋር ከአንቺ ጋር ነው አይደል ዘመኑ ሙሉ የነበረው? ምን አደረኩኝ? ስለዚህ አሁን ከኔ ጋር ይጫወት በቃ። እሺ ምን አደረኩኝ? ነፍሴ ተጨነቀች።
አባቴ ብራዘር ባይዘው ስሙን አውጥቼለታለሁ ጋይስ ሳልነግረው። ወይኔ ስሙን ቀይሬው እኮ አንቺ ነሽ የነገርሽኝ የነበረው። ስሙ ልዑል ተብሏል። የንጉስ ልጅ ማለት ነው ትርጉሙ ማለት ነው። እና ልዕልት ደግሞ የሴት ነው። ኪሩቤል ሳይሆን ልዑል በሚል ነው የጸደቀው። እና ልዑል አብርሃም ይባላል። ልዑል አብርሃም ታደሰ ላሊጋ መስቀሌ ምናምን ያንቀጥረ ማለት ነው። እና ያባቱ ልጅ እግዚአብሔርን እየሳቀ ነበር። አንቺ አውሪያ ሰላም ሰላም፣ የግሬስ ፋሚሊ እንዴት ናችሁ? በያላችሁ በሰላማችሁ ብዛ ምናምን። በኤአይ የሆነ ቪዲዮ ደግሞ ራሱ ነው ጮጮውን የሚመስል የነበረው እና የኔ ጌታ ቦቾ። ለማንኛውም አሁን ልጅ ለቀሽልም የት ትችያለሽ? እባክህ ወዴት? ወዴትም ንቅንቅ የለም። እሺ እስኪ በቃ ተፋችን ዛሬ